عند ارتست كموت عملته ولا بيتو جبا كموت عملته ولا بيتو جبا ارتست ما نو ارتستو كموت عملته انديت نو دراسي نو يا ارتست دايركتور نو بروديوسر انفستر نو اهو بس لا يجو كللوش سينما بيتوچن يكفته راسون بينفستمنت ياساتف ياله نو بالفو سامنت لذي هو يا بزنس راو لما طواطف ود سميو هاجراچن كفل ود مقلي اكنتو نبره سينما بيت لمكفتنا اي سينما بيزنسون ازام لمصفافات ازا جن دنگت تاممنا ود اديس ابا متى بهمو مكنيات سراون سايچرس معناتنو اديس ابا قطتا ك اديس ابا ايربورت 22 ود ميگنيو اديس يوت هوسپيتال نبر يامرو በሙ ጊዜ ማይሰጥ ስለነበረ እዛም አመርቶ የህክምና ሰዎች ተመለከቱት የህክምና ሰዎችም በፋጣኝ መተኛት እንዳለበት ነገሩት እዛው ተኛ ከተኛ በኋላ ህክምናዎችና የሚያስፈልጉት መድኃኒቶች የበሽታው አይነትም ወደ ምርመራ ገቡ ዶክተሮች ወደ ምርመራ ከገቡ በኋላ መጠነኛ የሆነ የጤና ችግር አጋጥሟል ኒሞኒያ በሰውነት ውስጥ ተከስቷል ስለዚህ ይሄንን እዚሁ ተኝተ መታከም አለበት ሲል ገለጹለት በመሆኑም በዛ ሆስፒታል ለሳምንት ያህል ለአንድ ሳምንት ያህል ህክምናውን በተሳካ ሁኔታ ሲከታተል ቆይቶ ህክምናውን በተሳካ ሁኔታ ከበሽታው ላይ ለውጥ አምጥቶ ወደ ቤቱ ገብቷል አርቲስት ቴዎድሮስ ተሾመ ነው አርቲስት ቴዎድሮስ ተሾመ በአዲስ ህይወት ሆስፒታል ለአንድ ሳምንት ያህል ህክምናውን ከተከታተለ በኋላ በዛሬው ዕለት ወደ መኖሪያ ቤቱ አመርቷል ስለዚህ ከሞታፋፍ ወደ መኖሪያ ቤቱ የተመለሰው አርቲስት ደራሲ ዳይሬክተር ፕሮዲውሰር ኢንቨስተር ናቷናይ ቴዲ ተሾመ ነው አዎ በጣም ህመሙም እኮ በሐኪሞቹ እንደተገለጸው ሰኞ መቼ ነበር የተመለሰው የትላንትና ሳምንት ነው አርብ አዎ አርብ የትላንትና ሳምንት ነው ሆስፒታል የገባው ቀጣ ከኤርፖርት ወደ ሆስፒታል የገባው ስለዚህ ከዛሬ ጋር 8ኛው ቀን ነው ተጠንኛ ነው አዎ ማለት ነው እና ሐኪሞቹ እንዳሉት በጣም ለህይወቱ በጣም በሚያሰጋ ሁኔታ ላይ ነበር የመጀመሪያው ቀን ላይ የመጀመሪያዎቹ ቀናት ላይ ማለት ነው አዎ በተለይ ደግሞ ያቺ ከኤርፖርት በቀጥታ ወደ ሆስፒታል ባይሄድ ኖሮ ያቺን ቀን ሆስፒታል ሳይሄድ ቤቱ ሄዶ ቢሆን ኖሮና ቢያድር ኖሮ በህይወት የመትረፍ እድሉ በጣም አነስተኛ እንደነበረ ነው ዶክተሮችም የገለጹት እና በጣም እድለኛ ነው ተክለኛው ሳይም ነው ወሰነው ኤርፖርት በቀጥታ ወደ ሆስፒታል መሄዱ ማለት ነው ኒሞኒያ ደግሞ በአፋጣኝ ህክምና ካላገኘም እኮ ይገላል አዎ በጣም ከባድም በሽታ ነው ስለዚህ በጣም ደስ ይላል ቴዲ በወሳኙ ሰዓት አስፈላጊው ህክምና አግኝቶ በጤነት ወደ ቤቱ መመለሱ ደስ ይላል ስለዚህ ለሱም ለቤተሰቦቹም ለአድናቂዎቹም በሙሉ እንኳን ደስ አላችሁ ነው የምንለው በጣም ትክክል ነው ቴዲ ተሾመ ደግሞ በቅርቡ 3 ማዕዘን የተሰኘ ፊልም ደርሶ ዳይሬክት አድርጎ ለይታ አብቅቶ በመታየት ላይም ይገኛል ስለዚህ ሱንም ለማስተዋወስ ነው በጣም ትክክል ባለፈው ሳምንት ቴዲ ተሾመ አንድ ሙዚቃ ጋብዞ ነበር ያህመል ማላባተ ልኖር ካንተ ጋር አልኖር የሚለው ምክንያቱ አልተገለጸልንም ብሎ ነበር ብሬ ስለዚህ ይሄው ዛሬ ምክንያቱ ይሄ ነው መኖር ስለፈለገ ነው እውነት ነው አስግቶት ነበር ማለት ነው ትክክል ይኖራል ባለቤቱም በጣም ታዝን ነበር ሃኒ አና በቀለ ከገባበት ቀን ጀምሮ እስካሁን ድረስ እዛው ያደረች ይዋለች ነበር ያስተማመችው ጭንቀት ላይ ነበር ስለዚህ ለቤት ሰው በጣም እንኳን ደስ ያላችሁ ለወንድሞቹም ለቤት ሰው ባጠቃላይ